بروفيسي يتناغر ان انت بيت قباوني يا انت بيت وس قباو انت بزو بتدار سلف يا يسونا بطام بزو سلف ميقرمو نقر بزو طور تورورال انت تدار لاي يا اغزابير منفس انت هولت سوست عرات اللي جوش ايو عرات اللي جوش اللو هولت سيت اللو عادقنا هولت وان جوش ناتشو أمين بس ما ديا بوسا سكامين بس ها ها كيف أقدر إيدا بحسبوا ريما نفاقاد يا ما بيكولياس yes كيف أقدر نو كيف أقدر نيم التهاو عندي أنت كاريسي بوكوجي أريسي بيسوس كريستوس مجزاير أملاك زي بروفيسي سنغر أريسي تبارك الله تشاو أمين أمين كنا لالو ما نجوا أمين ميلسو بيتنا سوس النجار زي كوبا يوست أندر نجار يونا. آمين آمين. وين دمي؟ لسوا بروفيسي يتناجر إن أنت بيت قباوني. يا أنت بيت وس قباو. أنت بزو بتدار سلف يا يسونا. بتأم بزو سلف. ميجر مو نجار يال بزو طور تور ورال أنت تدار لاي. إيه بتشاي دلهم. جنس قبا. يجزاير منفس. أنت هولت سوست. أرات الجوش أيوة. أرات الجوش ألو. هولت سيت ألو. أذكرنا هولت وان جوش ناتشوا. دانيال مبارلج ألو. ما كاتي يا روسا فايا كاتابي يا رمادي. Can I prophesy? يقول أنت كذي جرب أخذ براملك تالك نعري يا رجال. مكني أنتم أنت وجهارا. هولت شيء سدست أما تمرت لاي. أيوة أنت. مكني أنت هولت شيء سدست أما تمرت لاي. أنت هولت سوست أرات. أمست بيتسابنا أنت نايو، هتوش وند موشايو، ها؟ إن مريت أيو، بس أقول دايلي سات أجاب أوست أيالو، كركرير، يتكففلا نجار أيالو، ها؟ نجار إيش لذي؟ ولتشي سرتيست، موجت تجمره، كزاكي زي جمره، بس ولتشي أسرع مست، أهون، إيه أمت كم أجابتو بفيت، بيفرد بيت قد أيالو. أنا ديالو فراشي ما هذا بوسا كيا بورا ديا. أون إندي فردينا متفلقو. كذي بروفيسي بوهالا. كذي تنبت بوهالا. أنت كذي يفرد بيت قديعة تتقلم. سمع. كذي بفيت. يالتنا الصب يراس وجنوش نيتنا الصب. يراس وجنوش. إيدانا. إندالو. أمست أشونا مايالو. ترابرو زمادو اللو تارتو هيا سبات عمدين تكمبتين مريتو يراسي مريت يا مريت قد داي يا مريت قد داي زرقو سون ياسكو نورقات عليا ناموسا أسايين نزي لوك إيجا نابورا ديام أهون فردو ميكاتلون أسايين ورقاتون يكاترو نورقات لنا همارو فاديا ماسو أوش لها نميرا دياماس أهون عفت آت أمنا ليلة فردي كارا እግዚአብሔር አምላክ አሁን ተናግሮ ከሆነ አሁን የሚሰራው አሁን አሜን አሜን ትላለህ አሜን የተገባውል እግዚአብሔር የገባው ኪዳን አሁን አንተ ላይ ፈጽማል አሜን አባት ሆይ ቴክ ሚሊየነር ሆኖ አያሉ ሚሊየነር እግዚአብሔር አምላክ በታምራት ያ አራንድ ሰው አሜን Can I prophesy ትምብትን ነገር ኩላሊቱን የሚታመም ሰው አያለው ኩላሊቱን left side ኩላሊት ህመም ያለበት ሰው ማን ነው ኩላሊቱን የሚያመው ያንቺ አባት ነው እና ዮሐንስ ወንድ ልጅ ያንቺ ልጅ ነው ዮሐንስ ብላቴናው ልጅ ከልጅነት ጀምሮ ሰልፍ ያየሽበት ልጅ ነው አንቺ ከአገርሽ ስትወጪ እግዚአብሔር ያበዛኛል ብለሻል ይሄ ልጅ ከተወለደበት ጊዜ ጀምሮ ወደ ላይው የሚላከውን ጦር አምላከ እግዚአብሔር አሁን እዚህ ቆመሽ ይሰብረዋል John Johannes John በግልዘኛ John በአማርኛ Johannes Can I prophesy? አይ ትንቢት ልናገር ወይ? ኢንስፓየር የሆነ ከእግዚአብሔር ለመስማት የሚፈልግ የሚዘል ሰው ይፈልጋል። አንድ ሰው ጮሆ ትንቢት ተናገር ብሎ ይጮሃል። ትንቢት የናንተን ፍጻሜ ይወስነዋል።
እግዚአብሔር አምላክ በትንቢት ተናገረ ማለት መድረሻህን አወራ ማለት ነው የሚሰበረውን ሰበረ ማለት ነው ከመለኮቱ ዓለም ሌላ ከበድ ያለ አቅም ተሰጠ ማለት ነው ትንቢት ልናገር ወይ አሊያ ሮቫዲያማስ ሌፍት ሳይድ ኩላሊት ህመም ያለበት ሰው ማን ነው የኔ አባት ያንቺ አባት ኩላሊት ያመዋል ያንቺ አባት ኩላሊት ያመዋል ከየት አገር ነው የመጣሽው እህቴ ከየት አገር ነው የመጣሽው ከጉጂ ነው መጣሽ እዚህ ነው የምኖረው እዚህ ነው የምትኖሪው የመጣሽው ግን ከጉጂ ነው ኩላሊቱን የሚያመው ያንቺ አባት ነው እና ዮሐንስ ወንድ ልጅ አዎ ልጅ አለ ያንቺ ልጅ ነው ዮሐንስ ኢየሱስ ካናይ ፕሮፌሰር ትንቢት ልናገር ትንቢት የሚፈልግ ሰው አለ እግዚአብሔር እንዲያወራው የሚፈልግ ሰው አለ ወይስ እዚህ ውስጥ አለ እዚህ ውስጥ አለ እዚህ ውስጥ አለ አንድ ሰው ጮሆ ትንቢት ተናገር በል እግዚአብሔር አምላክ ሕዝቅኤል ጋር መጣን የሰው ልጅ ሆይ ምን በል ትንቢት ተናገር የምትሉትን የምትሉት ከመጽሐፍ ቃል እውነት ጋር አንድ ስለሆነ ነው አንድ ሰው ጮሆ ትንቢት ተናገር በሉ ኢያይሮስ ቤት ኢየሱስ ክርስቶስ አንድ ነገር እንዲሰራ ልጁ የታመመበት ኢያይሮስ እንደዚህ አለ ትንቢት ተናገር ቃል አውጣ ቃል ብቻ ምን በል ተናገር ቃል ፈውስ ይዞልህ ይመጣል ትንቢት ፈውስ ይዞልሽ ይመጣል ከዚህ ሁሉ ሰው ውስጥ እግዚአብሔር አንቺ ጋር ሲመጣ አንቺ የምትቀበይበት መንፈስ ዝም ብሎ ዜሮ ከሆነ ዜሮ ሆነሻል ማለት ካን አይ ፕሮፌሳይ ትንቢት ልናገር የእግዚአብሔር መለኮታዊ ኃይል ላይሽ ላይ ነው ያለው ዮሐንስ ትንሽ ብላቴና ልጅ ትንሽ ቁሚ ትንሽ ቁሚ ቁሚ ትንሽ ቁሚ አይዞሽ ትንሽ ብላቴና ልጅ ወንድ ልጅ ነው እና ያንቺ አባት ደግሞ ኩላሊቱን ያመዋል የሚገርመው ነገር ከባድ ሲሪየስ የሆነ አደጋ ያለው በአባትሽ ላይ የሚገርመው ነገር ይሄ ነገር የመጣበትን ጊዜና ወቅት ሳይ የእግዚአብሔር መንፈስ ረጅም ጊዜ በላያቸዋል ኢቭን አንዳንዴ መሄድ እንኳን አባትሽ ሲያቀተው አያለው ሲያቀተው አያለው የሚገርመው አንቺ ልጅሽ ዮሐንስ ብላቴናው ልጅ ከልጅነት ጀምሮ ሰልፍ ያየሽበት ልጅ ነው ከተወለደበት ጊዜ ጀምሮ ብዙ ፍላጻዎች ነው ዳንቺም የሚመጣው እግዚአብሔር አምላክ አንቺን ሊጠቀም ይፈልጋል ኢራና ቡስታ ክሊፕራቮዲያማስ እስኪ አንድ ሰው አሜን አንቺ ከአገርሽ ስትወጪ እግዚአብሔር ያበዛኛል ብለሻል ምክንያቱም ኤፍሬም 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 ማለት እግዚአብሔር አምላክ አበዛኝ ማለት ነው በመከራዬ ቀን በዛው ማለት ነው ጠብቀሽ የመጣሽው ነገር ነበር ከዛ አገር አሁን ብዙ አንቺ እንደምታስቢው አይደለም ነገሩ ሁሉ ብዙ ጥያቄዎች ነው ያለሽ ካናይ ፕሮፌት ትንቢት ልናገር ሊዳናቡ ሳክሊ ፕራካፓዲያም እግዚአብሔር አምላክ ይሄ ልጅ ከተወለደበት ጊዜ ጀምሮ ወደ ላዩ የሚላከውን ጦር አምላኬ እግዚአብሔር አሁን እዚህ ቆመሽ ይሰብረዋል አሜን ከአገርሽ ካንቺ ምድር ይዘሽ ካባትሽ ምድር ይዘሽ የመጣሽውን መርገም እግዚአብሔር እዚሁ ቆመሽ አሁን ይሰብራል አሜን ኤሞኑን መታቀው አዲስ ኩላሊት አሜን መቃብር አያለው አኔ ያለው ፍራሃባዲያማሳ መቃብር አያለው መቃብር አያለው መቃብር አያለው ያንቺን አባት ጉድጓድ ውስጥ ሊጨምር የሚፈልግ መንፈስ አየው አሜን ኢየሱስ አሜን ነባይ ይቀየር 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 ወይ ይቀየር ወይ ሶስት ነገር ይሆናል ፈውስ ይሆናል አሜን መርገም ካንቺ ላይ ይሰበራል አሜን በልጅሽ ላይ የተወረወረ ፍላጻ ይሰበራል አሜን ምክንያቱም እግዚአብሔር ዳንኤል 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 እኔ ላንቺ ቆይ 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 ዳንኤል የሚል ስም ሰማለው ላንቺ እየተናገርኩ እግዚአብሔር አምላክ ላንቺ የምናገረውን ትንቢት ግን ሌላ እዚህ ሰው አለ ለሱ ፕሮፌሲ ከመናገሬ በፊት ግን እግዚአብሔር ያንቺ ልጅ ዮሐን ቆይ ዮሐንስን በዳንኤል መንፈስ በዳንኤል መንፈስ በብልጫ መንፈስ ይቀባል ፍላጻው ይሰበራል አንቺ ላይ ቅባት ይመጣል አሜን ታለሽ እኝ ነን እኝ የእግዚአብሔር ቅባት ይመጣል ያሳ ያሳ ያስ ጃይራ ደባካሳ ፍሪዲያ ቲከ አኑ ብራማ ያዲራ ቦሳብ ወይዘካ ካናይ ፕሮፌሰር ትንቢት ልናገር ወይ እቺ ሴት እዚሁ ምድር ላይ እግዚአብሔር አምላክ እዚሁ ምድር ላይ እዚሁ ምድር ላይ እንደ ኤፍሬም እንደ ቃሉ ያበዛታል ያምላኬ መንፈስ አበዛታለሁ ብሏል ኤ ፕሮፌቲካል ወርድ አንቺን የሚያበዛ ነው በቃ አንቺ ለብዙ ሰዎች ትተርፊያለሽ አሜን እኔ አንተን አላቀም ግን
بار عيالو بنا بيت بار يس انا سلام متبال سيت عيالو كان اي بروفيساي ملكت لنا قرنو هين ياسكوت تلك يا سيت منصر اتارغو بزو غزي اناتو علي نو متسقاو زنجو عيالو بيتو وسط Look here. Hey, niya yo. Manala. Wedeka. Thank you. Okay. Can I prophesy? Ani antan alakam. Gin bar ayallo. Bunna bet bar. Huh? Yes. Na salam mitbal set ayallo. Salama wit. Migar mo nagar original sma salam no. Andandochu mimi ilawatal. Zabit. አንዳንዶቹ ሜሪ ይሏታል በየሄደችበት ስም ነው የምትቀይረው ኦሪጅናል ስሟ ግን ሰላም ነው ምክንያቱም የመጣችው ከሳውዝ ነው ከደቡብ ነው የመጣችው እዛ ቤት አያታለሁ በጣም ብዙ ሰዎችን ወግታ ጥላለች there is a spirit ያ spirit ይገሉ የሚጥሎ መንፈስ አንተ ላይ አለ you impart from her ከሷ ተካፍላ ሌላ ዝርዝሩ ሳልገባ ሌላ ነገሩ ሳልገባ ايه منفس ديسكونكت አረጋሉ ካንተ ጋር ዲስኮኔክት ሳረክ ካንተ ላይ ዲስኮኔክት የሚሆን ነገር አለ አሜን ታምናለህ አሜን አምናለሁ አመኘ ነው የመጣሁት አሜን ኢላና ማሩቫ ሻፒያካ ካናይ ፕሮፌሳይ ትምብት ለናገር ወይ ለምን እንዲቀጥል የሚፈልግ ሰው እግዚአብሔር እንዲያወራው የሚፈልግ ሰው የለም እዚህ ውስጥ ማለት ነው እንዲያወራው የሚፈልግ ሰው የለም ማለት ነው ملكت لنا قرنو هين ياسكوت تلك يا سيت منصر اتارغو بزو غزي اناتو علينا متسقاو اندزي نو متاسقمتو هول غزي يسوان صغور ادلم ميقتل صغور نو متارغو بزو غزي بالبيتنات هوتيل بالبيتنات ديا لوشا كافانيا روبا ديا ماسا زنجو يالو بيتو وسط سواغا يسوع سم الباتو املاكينات ها يس كان اي بروفيسور ani alu fra abadia custa mira va shi pradiama zendo yallo beto ust bizu gize smañ bizu gize anta bakay bile tosnalle gin mawtat atchilim menise zawnu may kana professor yes a dula hanami abu smañ zendo negallallo zari amen imut gete anta katasergbet sira tfetalle amen يا كونكت يا ركو يتغناني منفس كلا يلا يدا لك سيهد بسونت لا يمتاو ملكت عال امين ايفريثينج ورسو اسوم بما هون يزو يمتا نغرو لو كانت لا ينسال امين امي هونو اهون نو امين لارغو امين يون يون يدرغ اهون يون بغيت امين يا جينكي زالينا روفا بايات يا رابوديا ما كان اي بروفيساي تنبيت للناغر تنبيت للناغر وي I see. Ayallo. Jochachun anso. Benazretu geta be Yesusum. Yannin zendo yemigal. Connect yaragon gamad yemibattas. Yegziaber sat bantale innagaral. Bizu bota menem neger alone ihonal zare gin. Yante yemecherasha qanno takabal. Take it. That. Ow. Lekago. To. Jesus. Heda. Yo. Look kazina wedekachu. በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላከው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላከው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቀው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።